ውድ የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ለእናንተ ይሆናሉ ያልናቸውን መረጃዎች አጠናቅረን ይዘን ቀረብን። ከመረጃዎቻችን መካከል አርዕስተ ዜናዎች እናስቀድም። ውድ ቤተሰቦቻችን፣ የዛሬ ሁለት ሳምንት ገደማ ኢሰፓን እንደገና ለማቋቋም ለምርጫ ቦርድ ጥያቄ ያቀረቡ ወገኖች ከቦርዱ የምዝገባ ፍቃድ ምስክር ወረቀት እየተጠባበቁ መሆኑን መናገራቸውን ወደ እናንተ ማድረሳችን ይታወሳል። አሁን ላይ ታዲያ ምርጫ ቦርድ የኢሰፓን ጥያቄ ውድቅ አድርጌያለሁኝ ብሏል። በደርግ ጊዜ ገዢ ፓርቲ የነበረውን የኢሰፓን በድጋሚ መቋቋም ጥያቄ ምርጫ ቦርድ ውድቅ ያደረገው በምን ምክንያት ይሆን? ይጠብቁን። በሱዳን የሚገኙ በርካታ ኢትዮጵያውያን እየታፈሱ እየታሰሩ መሆኑን ተከትሎ በካርቱም የሚገኘው የኢትዮጵያ ኤምባሲ ለኢትዮጵያውያኑ መልእክት አስተላልፏል። በሱዳን የኢትዮጵያ ኤምባሲ ምን አለ የሚለውንም እንመለከታለን። ከራያ አላማጣ አካባቢዎች የተፈናቀሉና ህወሓት በማንነታችን ምክንያት ከሚያደርስብን ጥቃት ሸሽተን በሀብሩ ወረዳ ድሬ ሮቃ ቀበሌ ተጠልለናል ያሉ ተፈናቃዮች የሰፈርንበት ቦታ ሰላማዊ አይደለም፣ በተደጋጋሚ ከአፋር ክልል በኩል የሚተኮሱ ከባድ መሳሪያዎች ስጋት ሆነውብናል ማለታቸው ተዘግቧል። በተጨማሪም ተፈናቃዮቹ አማራ ማንነት ስላለን ከሚደርስብን ጥቃት ሸሽተን ብንመጣም በተጠለልንበት አካባቢ በጥርጣሬ እየታየን ነው ሲሉም ቅሬታቸውን ገልጸዋል። ዝርዝር አለን። ሌሎች በዝርዝር የምንመለከታቸውን ጉዳዮች በዜናችን አካተናል። እናንተም እስከ መጨረሻው አብራችሁ እንድትሆኑ፣ ለቻናላችን አዲስ የሆናችሁ ቻናላችንን ሰብስክራይብ እንድታደርጉ፣ የደወል ምልክቷ እንድትጫኑ፣ ቪዲዮንም ላይክ በማለት እንድትጀምሩ በአክብሮት ጋበዝን። ወደ ዝርዝሮቹ እንለፍ። ይህ ኢትዮ ታይምስ ነው። አሜሪካና ደቡብ ኮሪያ ግዙፍ የተባለውን ወታደራዊ ልምምድ ማካሄድ ጀመሩ። ደቡብ ኮሪያና ዩናይትድ ስቴትስ ከባለፉት ዓመታት አንጻር ትልቁ የተባለውን የጋራ ወታደራዊ ልምምድ መጀመራቸውን የሀገሪቱ ባለስልጣናት ገልጸዋል። የሰሜን ኮሪያን የጦር መሳሪያ ሙከራ ተከትሎ ሀገራቱ ዝግጁነታቸውን ለማጠንከር ያለመ ልምምድ እያደረጉ ነው የተባለው። በደቡብ ኮሪያ የተጀመረው ዓመታዊ ወታደራዊ ልምምድ ኡልቺ ፍሪደም ጋሻ ተብሎ የተሰየመ ሲሆን በዛሬው ዕለት ተጀምሯል። ለተከታዮቹ 10 ቀናትም ይቀጥላል ነው የተባለው። በግንቦት ወር ስልጣን የተረከቡት የደቡብ ኮሪያው ፕሬዚዳንት ዩን ሱክዮል የተቀናጁ ወታደራዊ ልምምዶችን መደበኛ እንደሚያደርጉና የሰሜን ኮሪያ ድርጊትን መከላከልን በተመለከተም እንደሚያሳድጉ ቃል ከገቡ በኋላ የተወሰደ እርምጃ ነው። ባለፈው ሳምንት የደቡብ ኮሪያን ለሰሜን ኮሪያ የእንርዳችሁ ጥያቄ የኪም ጆንግ ኡን እህት ዮን ጆንግ አፋቸውን ቢዘጉ የበለጠ ይጠቅሙን ነበር ስትል ተናግረዋል። ለሰሜን ኮሪያም የኢኮኖሚ ትብብርን በሚል የኒውክሌር ጦር መሳሪያ ግንባታ እንደማይቆም ጠቁመዋል። ለበቆሎ ኬክ ተብሎ እጣ ፈንታውን የሚሸጥ ማንም የለም ሲሉ የኪም ጆንግ ኡን እህት መናገራቸውም አይዘነጋም። የሰሜኑ ጦርነት ሰለባ የሆኑና በጦርነቱ ምክንያት የተፈናቀሉ ሕፃናት ወደ ቀያቸው ለመመለስ ናፍቀዋል። አዲስ ማለዳ ጋዜጣ በዘገባው ሕፃን ደጀን ኃይሉ ሲል ለዚያ ዘገባ ሲል ስሙን የቀየረው የ11 ዓመት አንድ ሕፃን ትውልዱና እድገቱ ራያ አላማጣ መሆኑን ያስረዳል። ይህ ሕፃን ደጀን ኃይሉ በሚል ስሙ ተቀይሮ በዘገባው ላይ የተጠቀሰው የ11 ዓመት ልጅ በሰሜኑ ጦርነት ምክንያት ከትምህርቱና ተወልዶ ካደገበት አካባቢ ተፈናቅሎ በሕፃንነት ዕድሜው ስለ ጦርነት እያሰበ ሰው ሁሉ በሸሸው በረሃ ላይ በአስር ሺዎች ከሚቆጠሩ መሰል ጓደኞቹ ጋር በሸራ ጎጆ ተጠልሎ እየኖረ ነው። በሰሜኑ ጦርነት ምክንያት በተለይም ከራያ አላማጣ አካባቢዎች የተፈናቀሉ ወጣቶችና ሕፃናት ለመፈናቀላቸው ዋነኛው ምክንያት ከትህነግ ወይንም ከህወሓት ታጣቂዎች አስገዳጅ የጦርነት ተሳትፎና ስልጠና ለማምለጥ መሆኑን በጃራ መጠለያ ያሉ ሕፃናትና ወጣቶች ነገሩኝ ይላል የአዲስ ማለዳ ዘገባ። ትልቅ መስያቸው ከእነሱ ጋር ስፖርት እንድሰራና ተከትያቸው ወታደር እንድሆን ጠየቁኝ የሚለው ሕፃን ደጀን እሱ የትግራይ ተዋጊዎች የሚላቸው የትግራይ ህዝብ ነጻ አውጪ ግንባር ወይንም የህወሓት ታጣቂዎች ያቀረቡለትን ታጣቂዎችን የመቀላቀል ጥያቄ ባለመቀበሉ መተውት እንዳለቀሰ ይናገራል። ሕፃን ደጀን ለምን እንደተፈናቀለ ሲናገር ስለ ጦርነቱ ከአንደበቱ የሚወጣው ነገር ከሕፃን የሚጠበቅና በሕፃን አእምሮ ሊታሰብ የሚገባ ሐሳብ አይደለም ይላል ዘገባው። ከሕፃናቱ አንደበት የሚፈልቁ ቃላት ጦርነት ምን ያህል አስከፊ መሆኑን የሚያንጸባርቁ ናቸው። ሕፃናቱ እንደሚያስቡትና ለመፈናቀላቸው ምክንያት ስለሆነው ጦርነት የሚሰጡት መልስና በአእምሯቸው የተቀረጸው ሐሳብ በዓይናቸው የተመለከቱትንና የደረሰባቸውን ነገር እያነሱ በሕፃንነት አእምሮ የሚያውጠነጥኑት መጥፎ ስሜትና ወደ አካባቢያቸውም የመመለስ መሻት አስታራቂ የሚፈልግ አሳሳቢ ጉዳይ መሆኑን ከሕፃናቱ ሐሳብና ሁኔታ መረዳት ይቻላል ይላል ዘገባው። አብዛኞቹ ተፈናቃዮች የተፈናቀሉት ከራያ አላማጣ፣ ኦፍላ፣ ዛታ፣ ኮረምና ራያ ዘቦ ወረዳዎች ነው። በሀብሮ ወረዳ ድሬ ሮቃ ቀበሌ ወደ 40 ሺህ የሚጠጉ ተፈናቃዮች ልዩ ስሙ ጃራ ተብሎ በሚጠራ በረሃ ላይ ተጠልለዋል።
በጃራ መጠለያ ጣቢያ ውስጥ የሚገኙ ተፈናቃዮች በማንነታቸው ምክንያት ከህወሓት ታጣቂዎች ጥቃትና እንግልት የሸሹ መሆናቸውን ይገልጻሉ። አብዛኞቹ ተፈናቃይ ህፃናትና ወጣቶች ናቸው። በመጠለያ ጣቢያው ውስጥ የሚገኙ ተፈናቃዮች ያሉበት ቦታ እስካሁን ሰው ኖሮበትም ይሁን ለእርሻ ተጠቅሞት የማያውቅ ከፍተኛ ሙቀት ያለበት በረሃ መሆኑን ተፈናቃዮች ይገልጻሉ። ተፈናቃዮች የተጠለሉበት የጃራ መጠለያ ካምፕ ከርቀት ሲታይ የደራ ከተማ እንጂ ከጦርነት የሸሹ ሰዎች መስከረም 2014 ላይ የመሰረቱት መጠለያ ጣቢያ አይመስልም ተብሏል። ወደ መጠለያ ጣቢያው ቀረብ ብሎ ሁኔታውን ላላየ ሰው የደራ ከተማ የሚመስለው መጠለያ ታዲያ በነጭ ሸራ የተወጠረ በሩቅ ሲታይ አብረቅራቂ ከተማ ይምሰል እንጂ በውስጡ በብዙ ነገር ነፍሳቸው የተጨነቀች ሕፃናትን፣ ወጣቶችን፣ ሴቶችንና እናቶች በየቀኑ በተመሳሳይ ውሎና አዳር የሚጉላሉበት ከሰው ርቆ የሚገኝ በረሃ መሆኑም ተጠቅሷል። በሰላሙ ጊዜ ሰው ቀርቶ ከዱር አራዊት ውጪ የቤት እንስሳት እንኳን ዝር የማይሉበት በጥቅጥቅ ጫካ የተሸፈነው በረሃ በተለይ መስከረም ከመግባቱ በፊት የብዙ ሕፃናትና ወጣቶች ላብ ፈሶበታል። ቦታው እጅግ ከፍተኛ የሆነ ሙቀት ያለበት የአየር ጸባይ እንደሚገኝበት በዚህ አካባቢ የሚገኘው ዝናቡ ካሳ ይገልጻል። አብዛኛው ሕፃናት እየታመሙ ችግር ላይ ነው የከረምነው የሚለው ወጣቱ አሁን ላይ ወቅቱ የክረምት ወቅት በመሆኑ በተለይም ሕፃናትን ለህመም የሚዳርገው ከፍተኛ ሙቀት ጋብ ማለቱን ይገልጻል። በሙቀቱ ምክንያት በተለይ ሕፃናት በፊታቸው ላይ የመቁሰል ምልክት እንደሚታዩ ዘገባው ያስረዳል። በሕፃናት ፊት ቆዳ ላይ የሚታዩ የመቁሰል ምልክቶች በሙቀቱ ምክንያት የተከሰቱ መሆኑን የሕፃናቱ ቤተሰቦች ያስረዳሉ። ተፈናቃዮች የሚገኙበት መጠለያ ካምፕ ውስጥ ጤና ጣቢያና የሕክምና ባለሙያዎች ቢኖሩም በሕክምና መሳሪያና በመድኃኒት እጥረት ምክንያት ተፈናቃዮች ህመም ሲያጋጥማቸው የተሟላ የሕክምና አገልግሎት ማግኘት እንደማይችሉ ይገልጻሉ። በዚህም በተለይ ሕፃናት ከሙቀቱ ጋር በተገናኘ በብዛት ስለሚታመሙ የተሟላ የሕክምና አገልግሎት ማግኘት አስቸጋሪ መሆኑን ወጣት ዝናቡ ይገልጻል። በጃራ መጠለያ ካምፕ ውስጥ የሚገኙ ተፈናቃዮች ነገን እንዲፈሩ የሚያደርጋቸው ምክንያት ሰላም ተፈጥሮ ወደ አካባቢያቸው የመመለስ አለመመለስ ጉዳይ አንዱ ነው። ሁለተኛው ደግሞ አሁን ባሉበት ሁኔታ የተጋመሰው ክረምት ካለቀ በኋላ በዚያ በረሃ ላይ ዳግም ላለመቀጠላቸው ዋስትና የማግኘት አለማግኘታቸው ጉዳይ ነው። ተፈናቃዮቹ እንደሚሉት ከሆነ ምኞታቸው ጦርነቱ መፍትሄ አግኝቶ ወይንም መንግስት ህወሓትን ከአካባቢያቸው አስወጥቶላቸው ወደ አካባቢያቸው መመለስ ነው። በጃራ መጠለያ ካምፕ የሚገኙ ተፈናቃዮች አልፎ አልፎ የሰብአዊ ድጋፍ መቆራረጥና መዘግየት እንደሚገጥማቸው ይገልጻሉ። በዚህም አንዳንዴ የምግብ አቅርቦት በሚዘገይበት ጊዜ ለረሃብ እንደሚጋለጡ ነው ያስረዱት። ተፈናቃዮቹ የተጠለሉበት አካባቢ በረሃማ ከመሆኑ ጋር ተያይዞ የውሃ አቅርቦት ችግር ያለ ሲሆን በቦቲ እየተመላለሰ ውሃ ይቀርባል። ሆኖም አልፎ አልፎ የውሃ ችግር ይገጥማቸዋል። በመጠለያ ካምፕ ውስጥ በአካባቢው አቅራቢያ የሚገኙ ነዋሪዎች የተለያዩ የንግድ ስራዎች ላይ ቢሰማሩም የገበያ ዋጋው ከተፈናቃዮች አቅም ጋር የሚጣጣም አይደለም። በመጠለያ ካምፕ ውስጥ በብዛት ለገበያ ከሚቀርቡት ፍጆታዎች መካከል ውሃ ዋነኛው ቢሆንም የመግዛት አቅም የሌላቸው ተፈናቃዮች በቦቲ ውሃ እስኪቀርብላቸው ለመጠበቅ ይገደዳሉ። ከተለያዩ የራያ አላማጣ አካባቢዎች ተፈናቅለው ጃራ መጠለያ ጣቢያ የሚገኙት እነዚህ ተፈናቃዮች ከቤት ንብረታቸው የተፈናቀሉት ከጦርነት ሽሽትና በሰላም ውሎ ማደርን ፈልገው ቢሆንም የተጠለሉበት ቦታ ግን በረሃማ ከመሆኑ በተጨማሪ ከአፋር ክልል ጋር የሚያዋስን መሆኑን ተከትሎ ከአፋር በኩል ተደጋጋሚ በከባድ መሳሪያ ሳይቀር ተኩስ ይከፈትብናል ይላሉ ተፈናቃዮቹ። የሰፈርንበት ቦታ ሰላማዊ አይደለም ይላል ወጣት ዝናቡ ስለ ጉዳዩ ሲያስረዳ። በተደጋጋሚ ከአፋር ክልል በኩል የሚተኮሱ ከባድ መሳሪያዎች ለተፈናቃዮች ስጋት እየሆኑ መጥተዋልም ሲል ያክላል። አሁን ያለንበት ሁኔታ አሳሳቢ ነው። ታጣቂ የነበሩ ወጣቶችና አብረው የተፈናቀሉ የፖሊስ አባላት መጠለያ ጣቢያውን በየተራ እየጠበቁ ነውም ሲል ያስረዳል። በማንነታቸው ምክንያት መፈናቀላቸውን የሚገልጹት ተፈናቃዮቹ በህወሓት አገዛዝ በጉልበት ወደ ትግራይ ክልል ተካለው ለ30 ዓመታትን መከራ ሲያዩ እንደቆዩ በማንነታቸው ምክንያት መፈናቀላቸውን መንግሥት ተገንዝቦም የማንነት ጥያቄያቸውን ተቀብሎ አማራ ነን የምንለውን እንደ አማራ ሊያየን ይገባልም የሚል ቅሬታን ያሰማሉ። አልፎ አልፎ በጥርጣሬ እንታያለን የሚሉት ተፈናቃዮቹ መንግሥት በማንነታችን ምክንያት መፈናቀላችንን አምኖ ያለ ጥርጣሬ እንደ አማራ ሊያየን ይገባል የሚል ጥያቄ አላቸው። ከተፈናቃዮች ውስጥ ሕፃናቱ ሳይቀሩ ለመፈናቀላቸው እንደ ምክንያት የሚያነሱት አማራ ማንነት ስላለን ከሚደርስበት ጥቃት ሸሽተን ነው የሚል ነው። ይሁን እንጂ በተጠለሉበት አካባቢ በጥርጣሬ መታየታቸው ቅሬታ እንደፈጠረባቸው ይገልጻሉ። እነዚህ ተፈናቃዮች ወደ ጃራ መጠለያ ከገቡ ከስድስት ወር በላይ ያስቆጠሩ ሲሆን ሰላም ተፈጥሮ በማንነታቸው ምክንያት ጥቃት ሳይደርስባቸው በነፃነት መኖርን ይሻሉ። ተፈናቃዮቹ ወደ አካባቢያቸው የሚመለሱበት ሰላማዊ ሁኔታ ካልተፈጠረ ይህ ክረምት ካለቀ በኋላ በሚመጣው ሙቀት መቃጠል እንደማይፈልጉም
ጦርነቱ መፍትሄ ካላገኘ የመጠለያ ቦታ እንዲቀየርላቸው ምን የሚሉት ህፃናቱም ካሉበት ሁኔታ የመውጣት ከፍተኛ ፍላጎት አላቸው። ምን ትፈልጋላችሁ ሲባሉም የመጀመሪያ መልሳቸው እርዳታም ምንም ሳንል ሰላም ሆኖ ወደ ሀገራችን መሄድ ነው የሚል እንደሆነ ነው አዲስ ማለዳ ጋዜጣ በዘገባው ያስነበበው። በሱዳን የመኖሪያ ፍቃድ ያላወጡ ዜጎች እየታፈሱ ይገኛሉ። በሱዳን የመኖሪያ ፍቃድ ያላወጡ ኢትዮጵያውያን ዜጎች እየታፈሱ እንደሚገኝ መረጃዎች ያሳያሉ። ይህ አፈሳ ታዲያ ሊቀጥል እንደሚችል በካርቱም የኢትዮጵያ ኤምባሲ አስታውቋል። በሱዳን የመኖሪያ ፍቃድ ያላወጡ ዜጎች ላይ የሚደረገው አፈሳ አሁንም ሊቀጥል ስለሚችል ፓስፖርት ያላችሁ የመኖሪያ ፍቃድ ወይንም ኢቃማ እንድታወጡ ሲል በሱዳን የኢትዮጵያ ኤምባሲ ጥሪ አቀርቧል። ፓስፖርት የሌላቸው በሱዳን የሚገኙ ዜጎቻችን ፓስፖርት እንዲያገኙ በኤምባሲው ኮሚቴ ተቋቁሞ ሰነድ አልባ ዜጎቻችን የሞሉትን ሰነድ አልባ ፎርም በማጣራት ውሳኔ በመስጠት ፓስፖርት እንዲያገኙ እየተሰራ ይገኛልም ሲል ኤምባሲው አክሎ አስታውቋል። ይሁን እንጂ በርካታ ዜጎች ፓስፖርት እያላቸው የመኖሪያ ፍቃድ ወይንም ኢቃማ ባለማውጣታቸው ምክንያት እየታሰሩና ገንዘብ እየተቀጡ እንደሚገኝም ነው የተገለጸው። ፓስፖርት መያዝ ብቻ ከቅጣትና ከመታሰር አያድንም ያለው ኤምባሲው ፓስፖርት አውጥተው 5 ዓመት ሙሉ መኖሪያ ፍቃድ ወይንም ኢቃማ ሳያሰሩ ፓስፖርት የሚያሳድሱ ዜጎቻችን በርካታ በመሆናቸው የመኖሪያ ፍቃድ ካላወጡ ፓስፖርት ብቻ መያዝ ህጋዊ አያደርግም ሲልም አሳስበዋል። መኖሪያ ፍቃድ ያላወጡ ዜጎች አሁንም አፈሳው ሊቀጥል ስለሚችል ፓስፖርት ያላቸው የመኖሪያ ፍቃዱን ወይንም ኢቃማ እንዲያወጡና ህጋዊ ሆነውም እንዲኖሩ ሲል ነው ኤምባሲው የመከረው። ፓስፖርት የሌላቸውን ዜጎች ሁሉንም በአንድ ጊዜ ማስተናገድ ስለሚያስቸግርም በመጀመሪያው ዙር ከዚህ ቀጥሎ የተጠቀሱትን መስፈርቶች አንዱን የሚያሟሉ ይህ ማስታወቂያ ከወጣበት ቀን ጀምሮ በስራ ቀን ከሰዓት በኋላ ከ8 ፒኤም እስከ 10 ፒኤም ድረስ ለአዲስ ፓስፖርት ማመልከቻ የሚቻል መሆኑንም አስታውቋል። በዚህም መሰረት በተለያዩ ድርጅቶች ተቀጥረው እየሰሩ ያሉና መኖሪያ ፍቃድ ማውጣት የሚችሉ ፓስፖርት ባለማግኘታቸው ምክንያት ከስራ ሊሰናበቱ የሆኑና ፓስፖርት ካገኙ መኖሪያ ፍቃድ ማውጣት የሚችሉ የፍርድ ቤት ጉዳይ ያላቸው ሆኖ በፓስፖርት ምክንያት ፍትህ ለማግኘት የተቸገሩ፣ ስራ አግኝተው ለመቀጠር ፓስፖርት የግድ የተጠየቁና ፓስፖርት ካገኙ በኋላም መኖሪያ ፍቃድ ማውጣት የሚችሉ፣ የጤና እክል አጋጥሟቸው በፓስፖርት ምክንያት ሕክምና ለማግኘት የተቸገሩና ወደ ሌላ ሀገር ሄደው ለመታከም በፓስፖርት ምክንያት የተቸገሩ፣ በሱዳን የተወለዱ እድሜያቸው ከ18 ዓመት በላይ የሆኑና ከትምህርት ጋር በተያያዘ በፓስፖርት ምክንያት የተቸገሩ ከሆነ በመጀመሪያው ዙር ለአዲስ ፓስፖርት ማመልከት ትችላላችሁ ብሏል በሱዳን የኢትዮጵያ ኤምባሲ ያወጣው መረጃ። ፓስፖርት የሌላቸው ዜጎች በሂደት እየተጣራ ለሁሉም የሚሰጥበት ሁኔታ በቀጣይ የሚመቻች መሆኑና በማስታወቂያም እንደሚገለጽ ነው ኤምባሲው ያሳወቀው። ምርጫ ቦርድ ኢሰፓን በሀገራዊ ፓርቲነት ለማስመዝገብ የቀረበለትን ማመልከቻ ውድቅ አደረገ። የኢትዮጵያ ብሔራዊ ምርጫ ቦርድ የኢትዮጵያ ሰርቶ አደሮች ፓርቲ ወይንም ኢሰፓን ለመመስረት የቀረበለትን ማመልከቻ ሳይቀበለው መቅረቱን አስታውቋል። ቦርዱ ማመልከቻውን ያልተቀበለው ሊመሰረት የታሰበው ፓርቲ ከዚህ በፊት በኢትዮጵያ የፖለቲካ መስክ ሕያው ከነበረ የፖለቲካ ድርጅት ጋር ተመሳሳይ ስያሜ ያለው በመሆኑና ኢሰፓ የተባለው ድርጅት እስካሁንም ጸንቶ ባለ አዋጅ እንዲፈርስ በመደረጉ ምክንያት መሆኑን ገልጿል። ምርጫ ቦርድ ይህን ያስታወቀው ፓርቲውን ለመመስረት ለቦርዱ ማመልከቻ ላስገቡ አስተባባሪዎች ዛሬ ማክሰኞ ነሐሴ 17 2014 ዓ.ም በጻፈው ደብዳቤ ነው። በደርግ ዘመነ መንግስት ገዢ ፓርቲ የነበረውን ኢሰፓን ዳግም ለማቋቋም የተሰባሰቡ አደራጆች የሀገር አቀፍ የፖለቲካ ፓርቲ ጊዜያዊ የምዝገባ ፍቃድ እንዲሰጣቸው ለምርጫ ቦርድ ማመልከቻ ያስገቡት ባለፈው ግንቦት ወር መጨረሻ ላይ ነበር። ብሔራዊ ምርጫ ቦርድ ትላንት ሰኞ ነሐሴ 16 ባደረገው ስብሰባ የፓርቲው አደራጆች ባቀረቡት ማመልከቻ ላይ ውሳኔ አሳልፏል። የአስተባባሪዎቹን ማመልከቻ በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ላይ ከተቀመጡ ድንጋጌዎች አንጻር መመርመሩን ቦርዱ ገልጿል። በአዋጁ መሰረት በኢሰፓ ስም ሀገራዊ ፓርቲ ለማስመዝገብ የቀረበለትን ጥያቄም ውድቅ ማድረጉን ያስታወቀው